ይሄ ነጥብ ብዙ ያነጋግረናል እና ቀድሞ ካለን አቋም ጋር ደግሞ የሚጋጭ እንዳይሆን ማጥራት ያስፈልጋል። በመጀመሪያ እኔ ተጫዋቾች ይሄም ቢሆን ዳኞችን እንዲከቡ አላበረታታም። አንተም አላበረታታም። አላበረታታም ይያዝ አይደለም። አላበረታታም። አንበሉ ሁለተኛው አንበል አብሮ ሊያነጋግሩ ይችላሉ። አፒል ይደረጋል። የትም ሀገር ይደረጋል። እግር ኳስ እድገቱ በሰቀለባቸው ሀገራት ሳይቀር ከበባዎች እንዲፈጠሩና ዳኞች እንዲዋከቡ ግን ምክንያት ቢሆንም እንኳን ምክንያት ቢኖራቸውም እንኳን ተገቢ አይደለም። በደሉ ግን መታየት አለበት። አሁን እዚህ ጋር ለምንድን ነው ደኛኮ እኔ እናንተኮ ምን የሚል አቋም አለን? በዳኞች ውሳኔ ላይ ሁሌ አስተያየት መስጠት አንፈልግም እንላለን። አከራካሪ በሆኑ የዳኞች ውሳኔ ላይ ዳኛው በፊፋ የተሰጠው መብት አለው የራሱ ኦፒኒየን የራሱ እይታ የመጨረሻው ፈራጅ ሆኖ ስለሚቀርብ ከረዳት ዳኞቹ ጋር ባይስማማ እንኳን ካልመሰለው የራሱን መወሰን ይችላል። አከራካሪ ጉዳዮች ላይ እና ደግሞ ሰውኛ ስህተቶች ላይ ይሄ እኛ ጨዋታዎችን ደጋግመን ስለምናይ በሪፕሌይ በምን እናይና ዳኞች ላይ እንፈርዳለን። እነሱ ደግሞ ይሄ መብት ይሄ እድል የላቸው ያውን በሀገራቸው VAR የለም ለመወሰን የሚያስቸግሩ አጋጣሚዎች ላይ ሊሳሳቱ ይችላሉ። የትላንትናው ግን ይለያል። እሱ ለብቻው እናስቀምጡ። አሁን ይሄ ድሬዳዋ ከተማን መደገፍ ነው ብላችሁ እንዳታስቡ። እንደዚህ ብሎኮም ያስብ የስፖርት ቤተሰብ አለ ያላየ በተለይ ጎሉን ያላየ እኔ የአርቢትሩ ምክንያቱ ጎሉን ለመሻር ምክንያቱ ምን እንደሆነ ሊገባኝ አልቻለም። ምንም ጥፋት ነው እንዳትል የወደቀው ተጫዋች ጎል ማውዝ ውስጥ ነው እዛው ግብ አፋፉ ላይ የወደቀው ተጫዋች እንደው የድሬዳዋ ተጫዋች ጥፋት ተሰርቷል እንዳትል ከጨዋታው ውጪ ነው እንዳትል ለጨዋታው ውጪ የሚሆን ነገር አይደለም። እዛው ከግብ ጠባቂው አንድ መስመር ውስጥ ነው ሁሉም ተጫዋች ያለው። ጥፋት የተሰራ ነገርም በጉልህ አልታየም። ከሁሉም በላይ ደግሞ አርቢትሩን የሚያሳጣው ነገር ይሄ ጎል መጨረሻ ደቂቃ ላይ የተሻረ መሆኑ ተገቢ ጎል ሆኖ ጻድቆ ቢሆን አንድ ላንድ አንድ ነጥብ ይዞ ሊወጣ ይችል ነበር ቢያንስ ድሬዳዋ ከነማ እና ለፋትን ሁሉ ገደል የሚከት ነው። ግን እንደዚህ አይነቱን ነገር እየወቀሰ ታሰልጣኞች ደግሞ ሰበብ እንዲሆን ደግሞ ማዘጋጀት የለብን። ሰበብ እንዲሆን ማዘጋጀት የለብን። በሰበብነት እንዲቀርብ ሲቀርብ አው ልክ ነህ ይያልን ደግሞ በዚህ ምክንያት ነው የቀረው በዚህ ምክንያት ነው የወረድከው ይያልን ለስንፍናቸው ደግሞ ስንፍናቸውን እንዳንመግብ ደግሞ ሰጋሉ። ሌላ መከራከሪያ ነገር ያቀርብ ይሄ ነገር ያጋጥማል። ዳኞቹን ተወቅሳል። ከዛው እጪ ግን በቃ ያን ነገር ረሰ ወደ በቀጣይ ጨዋታዎች ክለቡ ራሱን ለማዳን በሚያደርገው ፉክክር ላይ 100% ያለህን ጥረት ማሳየት ነው የሚገባ። ምክንያት ሆኖ ሰበብ ሆኖ ለስንፍናና ለምን እንዲቀርብ አልፈልግም የሚለው ለዚህ ቀደም ባሉት ጨዋታዎች ላይ ድሬዳዋ ከተማ ተሸንፏል ነጥብጥሏል አይደል ለዚህ ነው እዚህ ደረጃ ላይ ተቀመጠ እና ይሄኛው እቺ አንዱ አጉል ስለተሻረች ብቻ ሁሉ ነገር ሆነ ብሎ መናገር ተገቢ አይደል ተገቢም አይሆንም። ለደጋፊው መቼም ክለብ ደግፈ ብሔራዊ ቡድን ደግፈ ታቋል ዘላል ለደጋፊ አንጀት የሚያሳርር እንዲህ አይነቱ ነገር ግን የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ከዚህ በፊት ግልጽ የሆኑ ከጨዋታው ውጪ ሆኑ ጎሎችን ያጸደቁ አርቢትሮችን ሲቀጣ ደግሞ ሰምተናል አይደል አይተናል። ፕሪሚየር ሊግን ኢትዮጵያ እግር ኳስ ፌዴሬሽን ሰሞኑ እንዲያውም በዚህ ጉዳይ ላይ ውዝግብ አለባቸው። የኢትዮጵያ ፕሪሚየር ሊግ የሆነ መብት ተሰጥቷል ከኢትዮጵያ እግር ኳስ ፌዴሬሽን
አድማጮች ማወቅ ያለብን ነገር የኢትዮጵያ እግር ኳስ ፌዴሬሽን የዚህ ሀገር የእግር ኳስ የበላይ ጠባቂ ነው። የፊፋ የሰጠው መብት ነው። ዓለም ላይ ያሉት 212 የፊፋ ሀገራት ውስጥ ሁሉ የሚሰራ ህግ ነው። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ከኢትዮጵያ እግር ኳስ ፌዴሬሽን በላይ መሆን አይችልም። ግን የራሱን አውቶኖሚ ደግሞ ማስጠበቅ አለበት። ራሱን በራሱ የማስተዳደር መብት አለው። በዚህ ጊዜ ታዲያ ዳኞችንና በእግር ኳሱ ላይ የሚታዩ የዲሲፕሊን ጉዳዮችን የሚመለከተው የኢትዮጵያ እግር ኳስ ፌዴሬሽን ነው እንጂ የኢትዮጵያ ፕሪሚየር ሊግ አይደለም። በዚህ መሰረት ከኢትዮጵያ ፕሪሚየር ሊግ ተገቢ ያልሆነ ውሳኔ ተወሰነ በሚል የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የፌዴሬሽኑን ውሳኔ አንቀበልም በሚል በጌታነህ ከበደ ጉዳይ ውዝግብ ተነስቶ ነበር። የማንሰማ እኮ መስሏቸው ነው። ጋዜጣዊ መግለጫ ጠሩ ሰኞ ዕለት 8 ሰዓት ላይ። በዚህ ጉዳይ ላይ ለሚዲያው ሊናገሩ ማን የጠራው? የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ነው የጠራው። ይሄንን ነጥብ ብቻ ስፔሲፊክ ይሄንን ነጥብ ብቻ አቀርቦ በአጀንዳነት ለሚዲያው አልነገረም። ሌሎችም ነጥቦች ተካተው በአንድ ላይ መግለጫ ይሰጣል ተብሎ ብዙ ጊዜ ቅዳሜና እሁድ በተለይ እሁድ መግለጫ አይዘጋጅም ስራ ስለሌለ ስትጣደፍ ሰኞ ነው የምታመጣው። ዊኬንዱ የሳምንቱ መጨረሻ ላይ አንድ ርዕስ ካለና የሚያጣድፍ ከሆነ መግለጫው የምትሰጠው ሰኞ ነው የምታዘጋጀው። ሰኞ 8 ሰዓት ላይ ተብሎ ተዘጋጀ። ከዛ ምሳ ሰዓት አካባቢ ሁላችንም ደረሰን መግለጫውን መሰረዙን የሚገልጽ። መሰረዙ ደግሞ የቀረበበት ምክንያት በስራ መደራረብ ምክንያት ነው የሚለው። በስራ መደራረብ ምክንያት መሰረዙን ነው የሚገልጸው ዘላለ። ግን በስራ መደራረብ ምክንያት አይደለም የተሰረዘው። ሁለቱ አካላት ስለተስማሙ ነው። ይሻላል ከመወዛገብ መስማማት ይሻላል። ቀላል መስማማት በውይይት መፍታት የምትችለው ነገር አደባባይ ከመውጣት እዛው በጓዳ በተስማማ ይሻላል። በመጀመሪያ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የሚተቀበለው ጉዳይ አለ። የኢትዮጵያ እግር ኳስ ፌዴሬሽን የሀገሪቱ እግር ኳስ የበላይ ጠባቂ ነው። የበላይ ጠባቂ እንደ ስሙ መጠበቅ አለበት። የፊፋን ደንቦች መጠበቅ አለበት፣ ማስከበር አለበት፣ የእግር ኳስ ጉዳዮች ሁሉ ማስከበር አለበት። ግን ኢትዮጵያ እግር ኳስ ፌዴሬሽን ውስጥ ደግሞ እንደዚህ አይነት ተገቢ ያልሆነ ውሳኔ በሚወሰንበት ጊዜ በዲሲፕሊን ኮሚቴው የኢትዮጵያ ፕሪሚየር ሊግ ምንድነው ማድረግ ያለበት? ማክሮፍ ነው ያለበት? አንቀበልም ነው ማለት ያለበት? ይሄ ለሌላው ውዝግብ በር ይከፍታል። ማድረግ ያለበት ምን መሰለ? ይግባኝ መጠየቅ። እንዴ በኢትዮጵያ እግር ኳስ ፍትህ ላይ ደግሞ የትኛው ይግባኝ ነው ተቀባይነት ሳይገኝ የሚቀረው? ጥቂት እኮ ነው ተቀባይነት ማያገኝ። እንዲህ አይነቱ አንኳር ጉዳይ ቆፍጠን ብለው የሚሟገቱ ከሆነና ምክንያትም ስላላቸው የነገር አይሆንም ብለው ያቀርቡ የኢትዮጵያ ፕሪሚየር ሊግ የዲሲፕሊን ኮሚቴ መሻሩ አይቀር። ያንን ሁሉ አሟጣ ከጨረስክ በኋላ አሁንም በውሳኔው ካልተስማማህ ወደ በላይ አካል ነው የምትሄደው፣ ወደ ካፍ፣ ወደ ፊፋ፣ ወደ ስፖርት ግልግል ፍርድ ቤት እንጂ አንቀበልም ብሎ ስርዓት አልበኝነት መስጠር ነው የሚሆነው። ስለዚህ ጋር የእግር ኳስ የራሱ ስርዓት አለው። በእግር ኳስ ፌዴሬሽኑ ውሳኔዎች ተደሰትክም አልተደሰትክም አንተ ሊግ አቋቁመሃልና እግር ኳስ ነው የምታካሄደው። የሀገሪቱን እግር ኳስ ደግሞ የበላይ ጠባቂ ሆን ዘንድ ህጋዊ ኃላፊነት ያለው የፊፋ እንደራሴ የኢትዮጵያ እግር ኳስ ፌዴሬሽን መሆኑ መርሳት የለብንምና ስታቀርበው ይሄንን ነገር ሊያስቆርፍ ይችላል፣ ላትቀበለው ትችላለህ። ግን በዚህ መልኩ አይደለም፣ የራሱ ህጋዊ አካሄዳል። እና በወቅቱ በፕሪሚየር ሊጉ በኩል የተፈጠረው ቅሬታ ምን እንደሆነ አውቃለሁ፣ እረዳለሁ። ግን በእግር ኳስ ፌዴሬሽኑ በኩል የተወሰኑ ውሳኔዎች የሚያሳምኑ አይደሉም። ቢሆንም ግን በዛ መልኩ ደግሞ መሆን የለበትም። እግር ኳሳችን አሁን ነው እኮ ዘላለም የረጋው። በተለይ ይሄ ሊግ ከተቋቋመ ሊጉ ተቋቁሞ ውስጥ በተወዳዳሪዎች መካከልም አልፎ አልፎ የሚሰሙ ነገሮች አሉ። ተጫዋች ተቀጣብኝ አልተቀጣብኝም በሚለው ነገር ደግሞ ይኸው ይሄ ነገር እንዲህ አይነቱ ዝግብ ፈጥሯል። ስለዚህ እንደዚህ አይነት ጉዳዮች አሁን እግር ኳሱ በጥሩ መንገድ እየሄደ ያለበትን መንገድ ሂደት እንደ አደናቃፊ እንዳይሆኑ ትልልቅ ሰዎች ናቸውና በሁለቱም ወገን ያሉት በጥሞና ነው ማየት ያለባቸው። በስክነት ቶሎ ብለህ ሚዲያ ጠርተህ ሁሉን ነገር ለመዘርገፍ መሞከር የለብህም። ልዩነቶችን ማስፋት አይገባም። እና ኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ወደዛኛው ነጥብ ስመጣ
የዳኞች ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ጉዳይ እንደሆነ ይታወቃል። ፕሪሚየር ሊጉ ባለው ስልጣን ከፌዴሬሽኑ በተሰጠውም ስልጣን ይሁን በፌዴሬሽኑ በኩል ግን ይሄ ጉዳይ ስላንቱ ሳይታይ መታለፍ የለበትም። ውጤቱ እኮ አይቀለበስም ነው። ውጤቱ አይቀለበስም። ጨዋታው ይደገም አይባል፣ ውጤቱ ይቀለበስ አይባል። ውጤቱ ማጸደቀ በቃ አለቀ። ነገርን ከዚህ በኋላ እንዲህ አይነቱ ነገር እንዳይፈጠር ምን መደረግ እንዳለበት መሰራት አለበት። የዳኞቹ ምልከ ጨዋታ በኋላ አሁን ዳኞች ምክንያታቸውን እንዲገልጹ ጋዜጣዊ መግለጫ አጭር ቃለ ምልልሶች እንዲሰጡ ሊደረግ ነው። ግዴታ ነው ሊደረግ ነው። ምክንያት እንዲህ አይነት ጥያቄዎች ስላሉ ውዝግብ ዳኛው ዝም ይላል እንዳይናገር ይደረጋል። ለምን ይሄንን እንዳደረገ በግልጽ አይናገርም፣ ምክንያቶቹን አያብራራም። ከዛ በኋላ ሌላ ሁሉ ከዳኛው ጋር በተቃራኒ ቆምና ውዝግቦች ይፈጠራሉ። ይሄ ማለት ባህር ዳር 1 ነጥብ ማን ነው 3 ነጥብ አይገባው ማለት አይደለም። ግን ጎሉም እኮ ቢቆጠር ከዛ በኋላ ደቂቃዎች አሉ የሚፈጠረው ነገር አለ። ባህር ዳር ሊያገባም ይችላል። ለባህር ዳሮች እንኳን ደስ አላችሁ ብለን እዚህ ጋር ግን የዳኝነቱ ነገር ጥያቄ ያነሳልና ለወደፊቱ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ እንዲህ አይነቱን ነገር የሚፈታበትን መንገድ ነገ ዛሬ ሳይል ደግሞ ማየት አለበት። ከየችግሩ እየተነሳ ነው መፍትሄዎች እያዘጋጀ የምትመጣውና አርቢትሩ ተፈሪ አለባቸው። ለምን ይሄንን እንዳደረጉ የሚያውቁት ራሳቸው ብቻ ናቸው እንጂ እግር ኳስን የምናቅ ሰዎች እንዲያውም ጨዋታውንም ሲያስተላልፉ የነበሩ የሙያ ጓደኞቻችንም እዛው ቀጥታ ሀ ይሄማ ጎል ነው ሲሉ ነበር። ምንም የተሰራ ስህተት እንደሌለ በርም የሚታይ ነው። ግልጽ ነው። ምንም ያከራክር ነገር የለውም። ንጹህ ጎል ስንወስን አንዳንዴ ተጫዋቾች ለሚፈጥረውንም ምን ያህል ስሜት እንደሚጎዳ ዳኞቻችን ማስተዋል አለባቸው። አሰልጣኝ ካምሶን አየለ ከጨዋታው በኋላ መግለጫ ድረ ጨዋታ መግለጫ አልሰጠም አለ። ይሄም ተገቢ አይደለም። አጓጉል ስሜታዊነትንማ አንደኛ ብሮድካስተሩ ሱፐር ስፖርት ዲኤስቲቪ ጎሉን አልሻረበት። ቅሬታው በማን ላይ ነው? በዳኛው ላይ። ስለ ዳኛው ስለ ውሳኔው ቅሬታን የምትገልጽበት ቦታ ይሄ ነው። በትኩሱ ቅጣት አለው። ቅጣት ያስቀጣል። በደንቡ መሰረት የትኛው ማሰልጣኝ ከጨዋታ በኋላ ድረ ጨዋታ ሐሳቡን መግለጽ አለበት። ምክንያቱም ለብሮድካስተሩ የቴሌቪዥን ስርጭት መብቱን ለያዘው ኩባንያ ገንዘቡን የሚከፍለው እኮ ይሄን ሁሉ ጨምሮ ግዴታው ነው። እሱ እንኳን ባይፈልግ ምክትሉ መላካሉ መስጠት ነበርበት። ስሜት ይጎዳል በርግጥ። ያ አጓጉል አይ አይደለም ይጎዳል ስሜት። ኖ እኔ አግባብ ነው ይያልኩ አይደለም። ስሜቱ የተጎዳ ሰው ያወራል ዘላለም። ሱፐር ስፖርት ኳል ሻረበት አይ ይገርም። ወይም ደግሞ ጨዋታውን የሚከታተለው የስፖርት ቤተሰብ አልሻረበትም እኮ። አንተ ለምንድን ነው ድረ ጨዋታ ቅድመ ጨዋታ አስተያየት የምትሰጠው? ያንተ ንግግር እንደው ምርቃት ብሌሲንግ ስለሆነ ነው እንዴ? በረከት ስላለው ነው እንዴ? አይደለም። ከእለቱ የጨዋታ ጉዳይ ጋር የደጋፊዎች ኪዩሪዮሲቲ አለ፣ ማወቅ የሚፈልጉት ነገር አለ። ምንም እንኳን ብዙዎቹ ቅድመና ድህረ ጨዋታ ቃለ ምልልሶች ውሃም የሚያነሱ ባይሆኑም እንኳን በዚህ ሰዓት ላይ ነው እንዲያውም ይውል ውሃ ሊያነሳ የሚችለው አስተያየቱ። ስለ ቅሬታው አሰልጣኝ ሳምሶን አየለም ከጨዋታው በኋላ ማቅረብ ነው። ለማን ነው የምታቆርፈው? ስፖርት ቤተሰቡን ነው የምታቆርፈው? ብሮድካስተሩን ነው የምታቆርፈው? ፕሪሚየር ሊጉም እኮ አይደለም ይሄን ያህል። እርግጥ እነሱ ናቸው የእነሱ ውሳኔ ሊኖርበት ይችላል አርቢትሮች ስያሜ ላይ። የጨዋታውን እገሌ ዘላለም ሙላቱ ይዳኝ ሲባል የሆነ አካል አለ። ግን ቢሆንም እነሱ አላደረጉትም። ይሄንን ውሳኔ የወሰነው አንድ ሰው ነው ወይ ቢበዛ ሶስት ሰው ነው። እና እነሱን አኩርፍ በእነሱ ውሳኔ አኩርፈህ አልሰጥም ማለት ሞሪኖዊ ጆዜ ሞሪኖ ለመሆን እሱ እንኳን ቢሆን ምክትሉን ይልካል አንድ መልአክ ነበር። እና አንዳንድም ይገኝና ያው ተንኳሽ ሆኖ ቃላቶችን ጣል ጣል አድርጎ አንዳንድ ጋዜጠኞችንም አፋፋቸውን ብሎ ዞር ይላል። ረሰ ዜና ይሆናል። ግን ከሁሉም በላይ የሳምሶን አየለ ቅሬታ ቢገባንም ይሄን ማድረግ ግን ተገቢ አይደለም። ሐሳቡን እንደውም ገልጾ የበለጠ ለክርክር ለምን እንዲህ አይነት ችግሮች መፍትሄ እንዲያገኙ መነሻ ሐሳብ
ሊሰጥና የመፍትሄው አካል ሊሆን ይችላል አዎ። ሌላው ሁለተኛው ጨዋታ ላይ ተደረገው የወልቂጤ ከተማ ከሲዳማ ቡና አንድ ላቻ አንድ አቻ የተጠናቀቀው ጨዋታ ይሄም በተለይ ሁለተኛው አጋማሽ ላይ ተፈጠረው የዋና ዳኛ ዳንኤል ግርማ ይውሳኔ ነበር። በቅድሚያ የሲዳማ ቡና ተከላካይ ተስፋዬ በቀለው እንጃምቦ በእጁ ይነካል። በእጁ ነክቶት ግን ኳሱን የወልቂጤ ከተማ አግኝቶታል። ኳሱን ተጠቅሞበታል። ስለዚህ አድቫንቴጅ ሰጥቷል ማለት ይችላል። ግን ጎሉን ሙከራ ሲያደርግ ግብ ጠባቂው አወጣበት። ቀጥታ ግን ወደ ጃቸውን ወደ መለያመት ነው የቀሰሩትና የመለያመት ውሳኔ ከወሰኑ በኋላ ወዲያውኑ ደግሞ ውሳኔያቸውን ቀየሩት። ክርክር ተነሳ በዛ መሃል በቃ ታለፈ። እንደውም የመስመር ላይ ዳኛ ያለው ሄደው አናግረው ነው ውሳኔውን የቀየሩት። አንዳንድ እንደውም እነሱ ውሳኔ መስጠት ብዙ ማላፊነት የለባቸውም ይል ነገር ተሰምቷልና አማካሪ ይችላል ግን ውሳኔውን ቀየረ። ከዛ አማክሮ ሊሆን ይችላል ያዘላለም አማክሮ ይሄኛው እንደዛኛው ብዙ ያከራክረን አይመስልም። ከዛ በኋላ ነው የተፈጠረው። ሁለተኛው ላይ የጫላ ተሽታ ይዞት ሊገባ ሲል ብዙም የሚያከራክ ማለት የሚያሰጥ አይመስልም። እኔው በኔ እይታ ወደ መለያመት የሚያስኬድ አይደለም። ጫላ ተሽታ ተጠለፈ በመለያመት ተጽቁራት ማለት ቅጣት ተሰጠ። ፍጹም ቅጣት ማለት መለያመት አምስት ፔናልቲ ነው የሰጡት ፍጹም ቅጣት። እና ይሄም የመጀመሪያው ማሰጠት ሲገባው ሁለተኛው ላይ የማያሰጠው ላይ ውሳኔ በመወሰናቸው አንድ እኩል ጨዋታው ሊጠናቀቅ ሆኗል። እኔ አሁን እዚህ ላይ አሁንም የዳኞች ላይ ከዚህ በኋላ ውሳኔ ይወሰናል ወደ አዲስ አበባ እንዲመጡ ይደረጋል ያልፋል። ግን ቀጣይ አሁን በእንደዚህ አይነት ሁኔታ መታለፍ የለበትም ዳኞች ላይ። ቀድሞ ከዚህ በኢትዮጵያ ፕሪሚየር ሊግ ላይ የምናነሳቸው መጀመሪያው ነጥብ መንሱሬ ክለቦች ነበር እንደ ቅሬታ የሚነሳባቸው። ከዳኛ ይልቅ ክለቦች ላይ ነበር ስጋታችን። አንዱ ምንም የማያሰጋው ከሆነ ለአንደኛው ክለብ ይሄን ያህል ማች ፊክሲንግ ምን ነው አረለ የመልቀቅ ነገር ነው። ይሄ እንደውም ትላንትና በጣም ካደነኩት አንዱ ነገር ሲዳማ ቡና 3ኛ ደረጃ ላይ የሚገኘው 3ኛ ደረጃ ላይ ይገኛል ወራጅ ስጋት አያሰጋኝም ብሎ ወልቂጤ ከተማ ላይ የመዝናናት ጨዋታ እንኳን አልተመለከትኩም። ጠንካራ ፉክክር ሲያደርግ ነበር ሲዳማ በክለቦች ላይ ያለው ይሄ ጠንካራ ፉክክር አንዱ ወራጅ ስለሆነ አንዱ ወራጅ አያሰጋውም በሚል ይሄ በጣም የመቀዛቀዝ ነገር አልተመለከትኩም። በዚህ ላይ ክለቦቻችን ማድነቅ አለብን አደንቃለሁ በእኔ በኩል ትላንትና በደም መደነቅ አለባቸው ማለት ነው። ልክ ነው ተጫዋቾችም አሰልጣኞችም መጫወት ያለባቸው የጨዋታው ቫልዩ አይደለም ሊገፋፋቸው የሚገቡ የለበሱት ማሊያ ትክክል የደረታቸው ላይ ለጠፉት ባጅ እንጂ ገና ነው። በዚህ በኩል ግንዛቤያችን በሀገራችን እግር ኳስ ታፍን ጃይታ ግን ጥሩ ነው። ትላንትናው ነው የባህር ዳር ደጋፊዎች አይታቸው ስቴዲየሙ እንዴት እንደሚያወቁት ስሜታቸው ቀለማቸው እንዴት ደስ እንደሚል ይሄ ሁሉ ደጋፊ ስቴዲየም ያልመጣን ብዙ ደጋፊ ቆል በየቢሮው በየቤቱ ቁጭ ብሎ ደግሞ ደግፋለ በቴሌቪዥን የሚመለከት አለ። እና እያንዳንዱ ክለብ ጀርባ ደጋፊዎች አሉ። ይሄ እውነተኛ ፍቅር ስላለህ ነው ስቴዲየም መጣ እኮ ላብህን ያንጠፈጠፍክ የጮክ ስሜትህን ምታሳየው። እና ከእያንዳንዱ የክለብ አርማ በስተጀርባ ያለውን ማህበረሰብ ማሰብ ያስፈልጋል። ይሄ ብሔር ዘር ምናምን የሚለው ነገር ተውት ወደዛ እሱ አይደለም። ይሄ ኮስሞፖሊታን የሆነው ነገር ነው። እኔም ባህር ዳር የባህር ዳር ከተማ ደጋፊ ለመሆን በብሔር አማራ መሆን አይጠበቅብህም ግዴታ። እግር ኳስ ነው አይደል እንዴ? ማርሴይን ደግፍ የለ እንዴ? ምን ያገናኘናል? አርሰናል ደጋፊ የለም እንዴ እዚህ ሀገር? ሞልቷል ሚሊዮን እንግሊዛይ ስለሆነ አይደለም አይደለም ምንም አይገናኝም። እና እግር ኳስ ስለሆነ የወደድ ከሆነ አንድ ልደግፍ ትችላለህ። ለኦሮሚያ ክልል የኦሮሚያ ክልል ላይ ያለን እግር ኳስ ክለብ ለመደገፍ የግዴታ የክልሉ ተወላጅ መሆን የለብህም። እርግጥ ብዙ ጊዜ ድጋፍ ከከተማ ጋር ይሄዳል ከተወላጅነት ጋር ይሄዳል ከአካባቢ ጋር ይሄዳል። ቻርተን አትሌቲክ የተባለው ክለብ የለንደን ክለብ እኮ ነው። ስቴዲየሙ እኮ ሙሉ ሆኖ ሲጫወታል። ለንደን ውስጥ ምን ስንት ትልልቅ ክለቦች ግን እዛ ቻርተን አካባቢ ያለ ነዋሪ ይመርጧል። ኒውካስል ስትል የከተማው ነው አይደል? ስትራስቡርግ ስትል እኮ የስትራስቡርግ የሚባል ከተማ ክለብ ነው። እና የከተማው ተወላጆች ካላቸው ቅርበት አንጻር የክለቡ ደጋፊ ይሆናሉ። ግን የግዴታ ደግሞ ያ ማለት አይደለም። ያ ይሁን ያ ግዴታ የሚል የተጻፈ ህግ የለም። እግር ኳስ ስለሆነ ስፖርት ስለሆነ የፈለከው መደገስ ትችላለህ ይወደድከው።
እና ከዚህ ማህበረሰብ በስተጀር ከዚህ ምንድነው አርማ በስተጀር ያለው ማህበረሰብ ማሰብ ያስፈልጋል ስል ዘመኑ እንደሚለው አይነት ብሔር ምን ይያልኩኝ አይደል የግር ኳሱን ማህበረሰብ ነው ይያልኩ ያለው የከተማውን ማህበረሰብ ነው ይያልኩ ያለው አንድ ከተማ ላይ ደግሞ ቀይጥ ነዋሪ ስለዚህ ሲዳማ ቡና ለአፍሪካ ክለቦች ውድድር የሚያበቃውን ሁለተኝነትን አያገኝም ነጥቡ አረጋግጧል የቀሩት 3 ጨዋታዎች ናቸው የነጥቡ ልዩነት 10 ሆኗል 3ቱንም ቢያሸንፍ እንኳን አሁን ደው 28 ጨዋታ ነው የተጫወተው 44 ነጥብ አለው ሁለተኛው ፋሲል ከነው 55 ነጥብ ያለው ከዚህ በኋላ ያሉትን ቢያሸንፍ እንኳን አይደርስበትም ሁለቱ የአፍሪካ ክለቦች ውድድር ተሳታፊዎች ታውቀዋል ቅዱስ ጊዮርጊስ ፋሲል ከነማ ማን ለቻምፒየንስ ሊግ ማን ለኮንፌዴሬሽን ካፕ የሚለው በቀጣዮቹ ጨዋታዎች ነው የሚለየው እንደ ሲዳማ ቡና እንደ ሐዋሳ ከተማ ደረጃ ከሆነ ከዚህ በኋላ ያሉትን ጨዋታዎች ማሸነፍ ወይ መሸነፍ በደረጃ ላይ የሚያመጣው ለውጥ የለም ብዙም እርስ በርሳቸው 3ኛ 4ኛ ቦታ ሊቀያየሩ ይችሉ ይሆናል ወይም ከኢትዮጵያ ቡና ጋር ባለው 41 ነጥብም ስለሆነ ይሆኑ ጥቂት የደረጃ ለውጥ ሊያመጣ ይችል ይሆናል እንጂ ለአፍሪካ ክለቦች ዋንጫ ተሳታፊነት ለመውረድ ላለመውረድ ለዋንጫ አሸናፊነት ምናምን የሚል ነገር ምንም ጥቅም የለውም የደረጃ ጉዳይ ካልሆነ አሁን ምን ለውደር የ3ኛ 4ኛ 5ኛ ለደረጃ ደግሞ ጥቂት የገንዘብ ልዩነት ሊኖር ይችላል ጥቂት በሺዎች የሚቆጠር ከዛ ውጪ በሀገራችን ብዙም ትርጉም የሚሰጠው አይደለም 5ኛ ላይ ጨረስኩት አምና ለሚቀጥለው ደግሞ 3ኛ ጨርሼ ነው ለሁለት አመት በኋላ ሻምፒዮን ለመሆን ይሄ ነው ቅዴ በዚህ ነው መሰራው የሚል ክለብ አሰማ ማትወጣበት ማትወርድበት የሰንጠረዡ ደረጃ ላይ ያሉ ክለቦች ምንም ብዙ ጊዜ አይሞቃቸው አይበርዳቸው ግን ሊሞቃቸው ሊበርዳቸው ይገባል ነው ማለት ከለበሱት ማሊያ በስተጀርባ ያለው ማህበረሰብ ማሰብ አለበት በየትኛውም ጨዋታ ለምን አንድ ጨዋታ አይሆንም አንድ ምን ብሎ አንድ ዋንጫ ብቻ ተዘጋጅቶ ለምሳሌ በአንድ ጨዋታ ዋንጫውን አገኝ ብትባል ስትጫወት ለራስህ ስራ ብቻ አይደለም መጫወት ያለብህ ይሄንን ማሊያ የክለቡን ስምና አርማ በልባቸው ያዙ እነዛን የከተማ ኗሪዎች እነዛን የስፖርት ማህበረሰብ አባላትን ያሳብክ ነው የነሱ ለነሱም ስሜት ነው የምትጫወተው እያንዳንዱ ጨዋታን ማሸነፍ ያለብህ ለዚህ በቻልከው መጠን ብትሸነፍ የስፖርቱ አካል ግን ተዘናክተህ መሸነፍ ግን ውርደት ተጫውተህ የቻልከውን ሁሉ አድርገህ መሸነፍ ግን ስፖርታዊ ስፖርታ የክብር መሸነፍ ይሄ ተቀባይነት ያለው ነውና ዘላለም እንዳልከው ሲዳማ ቡና ይሄንን አድርጓል ብለ አድናቀሃል አዎ ሌሎችንም ክለቦች ሌሎችንም ለሚያረጉ ሁሉ አድናቆታለን በእንደዚሁ መከተል አለባቸው ይሄ ያው በዚህ ሰዓት በጣም አስፈልግ ፍንጭ አይተናል ስለዚህ ቡድኖቻችን በዚህ ፉክክር ውስጥ ከቀጠሉ ለውጦች አይተናል ይሄንን ማድነቅ ማመስገን አለብን ስለዚህ ቡድኖቻችን ደግሞ በዚህ ደረጃ ከተቀየሩ ዳኞቻችን ወባካችሁ እናንተም ተቀየሩና እናንተም ጥንቃቄ አድርጉ ለያንዳንዱ ለምትሰጧቸው የሜዳ ላይ ውሳኔዎች ማለት ነው ወደ መሪዎቹን ለፍቅደስ ጊዮርጊስ አሁን ዛሬ 7 ሰዓት ላይ ካዲያ ወሰናጋ ጨዋታውን ያደርጋል 4 ሰዓት ላይ ጅማ አባጅፋር ኮላይታ ዲቻ ጨዋታቸውን ጀምረዋል 10 ሰዓት አዲስ አበባ ከተማ ከሰበታ ከተማ ይጫወታሉ ነገ አርብ ደግሞ 4 ሰዓት ላይ አርባ ምንጭ ከተማ ከኢትዮጵያ ቡና ይጫወታሉ 7 ሰዓት ከፋሲል ከነማ ከሐዋሳ ከተማ እንዲሁም 10 ሰዓት ላይ መከላከያ ካዳማ ከተማ የ28ኛ ሳምንት ጨዋታቸውን ምራግብርም ያጠናቀቁበት ነገ ነው የነጥቡ መቀራረብ እኮ ያንዳንዱ ጨዋታ በተለይ የወራጆቹ አዎ ከባድ ፍልሚያ ይመስለኛል የበለጠ 3ኛውን ወራጅ የማግኘቱ የመለየቱ ነገር 3ኛው ወራጅ ሬዲዮዎችን ቅርም ያሰኘው ነገር ይሄ ነው ስለዚህ 29 ይዞ አይደል ከባህር ዳር ጋር የተጫወቱት ትላንትና ባህር ዳር ከነማ አሸነፈ ስለዚህ 32 ሆነ ተፈነጠረ ወደ ላይ ናስንት ደረጃ ለውጥ ነው አሁን በባህር ዳርና በድሬዳዋ መሐከል 3 ክለቦች አሉ ወልቂጤ አዳማና አዲስ አበባ ከተማ አሉና አሁንም ሴፍ አይደለም እስከመጨረሻው ድረስ ያሉ ጨዋታዎችን ማሸነፍ ይጠይቃል ለዚህ ነው ብዙዎችን የሚያሳትፍ ስለሆነ ይሄ 3ኛው እርግጥ ጅማ አባጅፋርም በ6 ነጥብ ልዩነት ላይ ነው ያለው በቁጥር ደረጃ ገና አልወረደም ስለዚህ ተበረቱ እነሱም ከሌሎቹ አንጻር ሊተርፉ የሚችሉበት ምድል ስላለ እነዚህ እርስ በርሳቸው ሲገናኙ እነዚህ ቡድኖች ጨዋታዎች ሁሉ ጥንቃቄ ያስፈልጋቸዋል በተለይ 28ኛ እና 29ኛ ሳምንት
ሀያ ይቅርታ ሀያ ዘጠነኛና ሰላሳኛ ሳምንት ውድ አድማጮች የመጨረሻዎቹ ሁለት ሳምንታት ግጥሚያዎች ልዩ ጥንቃቄ ይፈልጋሉ። በተቻለ መጠን የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ከወዲሁ የሚመለከታቸውን ክለቦች ሰዎችን ማወያየት አለበት። የማያከራክሩ አጋጣሚዎች እንዲኖሩ የሚያጠራጥሩ ነገሮችን ከወዲሁ አድሬስ በማድረግ ያለው ዝግብ ውድድሩ እንዲጠናቀቅ ማድረግ ይኖርብናል። አሁን 30ኛው ሳምንት ላይ የቅዱስ ጊዮርጊስና የፋሲል ከነማ ፉክክር የሚወሰን ቢሆንስ በመጨረሻው ቀን በተመሳሳይ ሰዓት አንዱ ካሸነፈ አንዱ ከተሸነፈ አሸናፊው የሚያልፍበት ቢሆን ለምሳሌ አቻውጣም ያልፍበት ቢሆን አንገት ለአንገት ተያይዘ 30ኛው ሳምንት ላይ የምትቆይበት አሁን የሶስት ነጥብ ልዩነት አንድ ነገር ነው። ግን ከዛም በላይ ፉክክሩ ሊተሳሰር ይችላል። ምናቀው ነገር የለም። በቀሪ ሶስት ጨዋታዎች የሚፈጠረው ውጤት ስለማናቅ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒና ብሮድካስተሩ ሱፐር ስፖርት አንድ ነገር ማሰባቸውን ለብስራት ስፖርት ብስራት ስፖርት እጅ የገባ መረጃ ያሳያል። ዘላለም በባህር ዳር ትልቁ ስቴዲየም ይሄ ባህር ዳር ስቴዲየም አሁን ጨዋታዎች እየተከናወኑበት ያለው ወይም በኮሜንታተሮቹ አገላለጽ የባህር ዳር ኢንተርናሽናል ስቴዲየም ኢንተርናሽናል ስቴዲየም በሌለባት ሀገር እንላለን። አዎ በእንግሊዘኛ በአማርኛ ራሱ ሼር ካምፓኒ ኢንተርናሽናል ይለጥፋል። ልብ ይስጣቸው መቼም እንዲህ ያሉ ያዘናጉናል ያዘናጋሉ ብዙዎችን እኛን እንኳን ያዘናጉናል። ይሄ ነገር መታረም ስላለበት ነው በዚህ መልኩ የገለጽኩት። ግን እዛ ከተማ ውስጥ ይሄ ስቴዲየም ከመሰራቱ በፊት አጼ ቴዎድሮስ የሚባል ሌላ አነስተኛ ስቴዲየም አለ። አሁን ፕሪሚየር ሊጉና ሱፐር ስፖርት በኩል ሰዓት ለሚደረጉ ጨዋታዎች ሁለቱን ስቴዲየሞች አስበዋል። የአጼ ቴዎድሮስን ስቴዲየም እያዘጋጁት ነው የሚገኙት። ይሄ ከሆነ በሁለት ስቴዲየም እኩል ሰዓት ላይ ጨዋታ ይኖራል። የመጨረሻው ሳምንት ቅዱስ ጊዮርጊስ ከአዲስ አበባ ከተማ፣ ድሬዳዋ ከተማ ከፋሲል ከነማ የሚያደርጓቸው ጨዋታዎች እነዚህ ጨዋታዎች በኩል ሰዓት የመድረግ ድላቸው ሰፊ ነው ማለት ነው። ነገር ግን የስፖርት ቤተሰቡ መረዳት ያለበት ነገር አለ። የሚተላለፈው ጨዋታ ግን አንዱ ብቻ ነው። አስተፈረዱባቸው አንዱ ማለት አንዱ የተመረጠው ያው ሞስት ፕሮባብሊ ፍጻሜው ባህር ዳር ስቴዲየም ላይ የሚደረገው ጨዋታ ነው። የፍጻሜው እኮ እኩል ሰዓት ነው ሁለቱ ጨዋታዎች የሚደረጉት ሊደረጉ የታሰቡት። አሁን አወራጆቹን ነው ግን አንዱ አሁን እኮ ከሰንጠረዡ ላይ ጀምርልን ወራጆቹ ላይ እኮ የሚመረጡ ጨዋታዎች እንዲደረጉ ስለሚፈልግ ነው። አንድ ያ የመጨረሻ ላይ የተጠላለፉ ውጤቶች ሊኖሩ ይችላል ቅድሚያ የሚሰጣቸው ሊኖሩ ይችላል። ወይ ከላይኛውን ጀምር ቅድም የጠቀስኳቸው ሁለት ጨዋታዎች እዛም እዚህ ስቴዲየም እንዲደረጉ በተመሳሳይ አጽንኦት መስጠት የምፈልገው ነገር ሌላ የሴራ ንድፈ ሐሳብ እንዳይኖር የሴራ ቲዮሪ ኖሮ ይሄን ጨዋታ ያላስተላልፉት እኮ ለዚህ ነው እንዳል መቼም ለዚህ ለኮንስፓይረሲ ቲዮሪ ሁሉ ግዜም አብሮን ያለው እግር ኳስ ውስጥ ብቻ ሳይሆን ሁሉ ቦታ ከባድ ነው። ግን ያለው ነገር ነገሩን ትክክለኛው ነገር ለይቶ ለማወቅ እስኪሳንን ድረስ የተደበላለቀብን በዚህ ነገር የሴራ ንድፈ ሐሳቦች በጣም በበዙበት ማህበረሰብ ውስጥ በጣም በሚለው ይገለጽ እግር ኳሱ የበለጠ በዚህ ተወሳሰበ ስለሆነ ስሜት ስላለ ወጣት ብዙ ስላለ አፍላ አድሜ ላይ ያለ ደጋፊ ብዙ በእግር ኳስ ዙሪያ ስላለ ማህበራዊ ሚዲያው በምን እንደሚጨናነቅ መገመት ቀላል። ስለዚህ ይሄንን ነገር አትርሱት ይሰመርልኝ ለነሱ እየተከራከርኩ ነው ለብሮድካስተሮች እና ለፌደራሊዝም አንዱን ጨዋታ ለማስተላለፍ የሚችል በደስ የሚተላለፈው ማለት ነው። ለምን መሰለ ጨዋታዎችን በቀጥታ ለማስተላለፍ ብዙ ነገር ያስፈልጋል። ሜዳ ላይ ያለውን ነገር የሚቀርጹ ክሪው ይፈልጋል። ያንን የሚያቀናብር ኦቢቫን የሚባል ትልቅ መኪና አለ። ከዛ ደግሞ ከሳተላይት ጋር ግንኙነት ያስፈልጋል። ከዛ ነው የሚሰራጨው። ይሄንን አሁን ባለው አቅም ሱፐር ስፖርት ማድረግ የሚችለው ለአንድ ጨዋታ ብቻ ባለኝ መረጃ
ከሙያ ጓደኞቻችንም የተረዳሁት ነገር ይሄንን ነው። እዛ ከሚሰሩት አንድ ጨዋታ ብቻ ነው አንድ ማስተርስ ብቻ። አለበለዚያ ሌላ ኦቢቫን ሌላ ትልቁ መኪና ሁለተኛ ያስፈል ሁለት መኪና ደግሞ ይላችሁ አንድ ነው አሁን ያለው። እና የሳተላይቱ መስመር ሌሎችም ሎጂስቲካል ጉዳዮች አሉ። በአንድ ስቴዲዮም ለምሳሌ 7 ካሜራ በትጥድ ሁለት ስቴዲዮሞች ላይ ላስተላልፍ ካልክ 14 ካሜራ ነው የሚያስፈልግ። አንድ ኦቢቫን ሁለት ኦቢቫን የሚያስፈልግ። አንድ የሳተላይት ግንኙነት ሁለት የሳተላይት ግንኙነት የሚያስፈልግ። ይሄ ሁሉ አሁን ዝግጁ አይደለም። ባይሆን ሊያደርግ የሚችለው ሱፐር ስፖርት ሊያደርግ የሚችለው ካለኝ መረጃ ጨዋታውን ይቀርጹታል። ይቀርጹትና ምናልባት ዘግይቶ ሊያስተላልፉት ይችላሉ። ነገር ግን አሁንም እዚህ ጋር መታሰብ ያለበት ነገር ያ ተቀርጾ ዘግይቶ የሚተላለፈው ጨዋታ ሪፕሌይ አይኖረውም። በኋላ እንደ ሴራ እንደያዝባቸው ነው። ቴክኒካል ችግሩ ነው ምነግራችሁ ያለው ኮጁ። አሁን ቀጥታ ጨዋታው ሲተላለፍ ነው የመልሶ ማሳያ ጎሎች ይቆጠራሉ። መልሶ ደጋግሞ ያሳያል ስሎ ሞሽን ዝግ ባለ ዛኛው ላይ ግን አይኖርም። የተቀረጸው እንዳለ ነው የሚቀርበው። ይሄ ማለት ከዚህ በፊት ከአመታት በቀደመው ጊዜ በኢትዮጵያ ቴሌቪዥን ሲተላለፉ ከነበሩ አንዳንድ ጨዋታዎች ጋር ተመሳሳይነት ያለው ከዘመኑ ጋር መሄድ አለ። ምናልባት ይሄ ተደርጎ ሪከርድ አርሊየር ተብሎ ሊተላለፍ ይችላል። ምናልባት የሚለው ይሰመርበት። አሁን እዚህ ጋር ሌላ ጥያቄ ሊነሳ ይችላል። ታዲያ ከሁለቱ ጨዋታዎች ማን ነው ባህር ዳር ላይ የሚጫወተው? ማን ነው ቀጥታ ሽፋን የሚያገኝ? እንደዚህ አይነት የነጥብ መተሳሰር ከተፈጠረ እዛም እዚህም የሚፈጠረው ነገር ውጤቱን ሊቀየር የሚችልበት ጨዋታ ከሆነ ሊሆን የሚችለው ነገር እዚህ ጋር የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ የክለብ ተወካዮችን ጠርቶ ማወያየት ነው። በይፋ በሚታይ ለቪዲዮም እየቀረጸ በጣም ማውጣት ማን በባህር ዳር ስቴዲየም ይጫወት ማን በአጤ ቴዎድሮስ ስቴዲየም ይጫወት በሚል ሁሉም ተስማምቶ ጣይ ለየም ብሎ ጣው በግልጽና በፍትሃዊነት ከወጣ መቀበል ያለብ ሰበብ አያስፈልግም። የኔ ጨዋታ አልተላለፈም የገሌ ያልተላለፈው የኔ ጨዋታ ያልተላለፈው በዚህ ምክንያት ነው የገሌ እንዲተላለፍ የተደረገው በዚህ ምክንያት ነው የሚል ነገር እንዲመጣ መፈቀድ የለበትም። ሁሉም እንግዲህ የጉዳዩ ባለቤቶች ራሳቸው የችግሩ አካል እንዳይሆኑ መጠንቀቅ አለባቸው። አንዳልከው ጥሩ ሐሳብ ነው መንሱሬ። በ ታዛቢዎች ባሉበትም በጣም አውጣትና በቀጥታ በቪዲዮ በመታየቱም እንዳማራጭ ሊወሰድ ይችላል። አሁንም እኔ ግን ደሞ እንደ ሐሳብ ማቀርበው እስከ 30ኛው ሳምንት እና አሁንም ደሞ አሁን ድረስ 28ኛው ሳምንት ጨዋታም ተደርጎ የጠራ ነገር የለም። በወራጆቹ ላይ ማን ነው ለየት ብሎ ምናልባት ዛሬ አዲስ አበባ ሰበታን የሚያሸንፍ ከሆነ ሰበታ በርቅጠኛ የመጀመሪያው ወራጅ መሆኑን የሚያረጋግጥበት ጨዋታን የሚያረጋግጥ ከተሸነፈ ስለዚህ በሂሳባ ስለት እንዳልከው ጅማ ባጅፋር ምድል ሊኖር ይችላል። ግን እስከ 29ኛው ሳምንት የመጨረሻ ጨዋታ ስናደርግ ለ30ኛው የሚሰጠን የሆነ ፍንጭ አለ። እነዛን ምንም ጥርት ባለ መልኩ የቅዱስ ጊዮርጊስም የፋሲልም የሆነ ነገር ግልጽ የሚያሳየን ነገር ሊኖር ይችላል። እስከ 29ኛው ሳምንት ሌሎችም ወራጅ ላይ ስጋት ላይ ያሉት እስከ 29ኛው ሳምንት ውዥንብር ላይፈጥሩ የሚችሉ ቡድኖች ሊኖሩ ይችላሉ። ስለዚህ ቅድሚያ መሰጣቸው አጋጣሚ ሊፈጠር ይችላል እስከ 30ኛው ሳምንት። በዛ መንገድም መመዘኛው መመዘኛዎችን ማውጣት ከወዲሁ ጥንቃቄ ማድረግ ያስፈልጋል። እነዚህ የመጨረሻዎቹ ሁለት የጨዋታ ቀናት ወይም ማች ዴይስ አስቸጋሪ ናቸው። አሁን ካሉብን ማህበረሰባዊ አለመግባባቶች ከተነሳ እግር ኳስ ሌላ አሁን እንደውም ባንጻራዊነት ሰላማዊ ሆኖ ውድድር አጨራረሱ የውዝግብ ሊሆን ስለሚችል ውጭ ብሎ ማስላት ይፈልጋል። መጠንቀቅ ይጠይቃል። መመካከር ይፈልጋል። እና የጉዳዩ ባለቤቶች ደግሞ በወሰኑት ውሳኔ ላይ አቋም መያዝ አለባቸው። አይ ደጋፊ በኋላ ጮህ ብላችሁ ደግሞ የወሰናችሁት ውሳኔ ራሳችሁ በወሰናችሁት ውሳኔ ኃላፊነት ማትወስዱ ሆናችሁ መቅረብ የለባችሁም። ለዚህ ነው ቅድም ያልኩት የችግሩ አካል እንዳይሆኑ መጠንቀቅ አለባችሁ። የችግሩ አካል እንዳይሆኑ የመፍትሄ አካል ለመሆን ያለው ዘንድሮ አንጫውን ያጣው ወይም ዘንድሮ የወረደው ክለብ ለሚቀጥለው አመት ደግሞ ጥረት አድርጎ ያጣውን ነገር እንዲያሳካ መስራት ነው ያለበት እንጂ በኢትዮጵያ ፕሪሚየር ሊግ ላይ ሰበብን ስለምናዳምጠው ጆሮ ስለምንሰጠው ነው እንጂ ሰበበኛ የበዛበት ሊግ ስለሆነ ነው እንጂ
ዘላለም ክለቦች የሚወርዱትም የሚሸነፉትም በሰበብ በራሳቸው ድክመት ብቻ አንዳንድ አጋጣሚዎች ላይ ሊፈጠሩ ይችላሉ። እንደ የትኛውም ሀገር ቻምፒየንስ ሊግ ላይ ማለት የሰውኛ ስህተቶች ወደ ላይ ወደታች ሊጎትቱ ይችላሉ፣ አሸናፊ ሊያረጉ ጥቅም ሊሰጡ ይችላሉ። ይሄንን እንደ እግር በቃ እግር ኳሱ አንድ አካል ነው ብሎ መቀበል ይፈልጋል። እንደዚህ አይነት አንጀት ይጠይቃል ስፖርት ራሱ። ነ አሸናፊውን ኮንግራቹሌሽን ማለት የምስራች ማለት እንኳን ደስ አለ ማለት መለመድ አለበት ስንል ከዚህ ማንጻር ዋንጫውን ለጥቂት ያጣ ክለብ ሐላፊዎች አሰልጣኞች ተጫዋቾች እንዲካሉ ደጋፊውም ይቀበላል። ሐላፊዎቹ አሰልጣኞቹ ደጋፊዎቹ ተጫዋቾቹ ግን ሰበብ ያቀርቡ ከሆነ ደጋፊውም የበለጠ ሰበበኛ ሆኖ ነው የሚቀርበው። ሰበብ ደግሞ የስንፍና ምልክት ያለ መቻል የብቃት የደካማ ብቃት ምልክት ሰበበኛ አንሆን። ዛሬ ካልሆነ የሚቀጥለው አመት ይሆናል። የሚቀጥለው አመት ካልሆነ ለዛኛው ይሆናል። እንዲህ ያልን መስራት አለበት። እስቲ መቼም የአውሮፓ እግር ኳስን ሁሌ እናያለን፣ ብዙ እንማርበታለን። ለንጽጽር አይቀርም። ከኢትዮጵያ እግር ኳስ ጋር ልዩነቱ ሰፊ ነው። ለይነጻጽር ማለት አይደለም። በደረጃቸው ግን ይሁት ስንት ሚሊዮን በቢሊየንም ይያወጡ በአስር አመት እንዲካልክ ቢሊየን ይወጣል ለተጫዋች ዝውውር። ከክለብ ኃላፊዎች ከደጋፊዎች ከሚዲያው ይሄንን ዋንጫ ካላገኘ ውድቀት ነው እየተባለ እንደምንድን ማንቸስተር ሲቲ አንጀት በሚያቆስል ሁኔታ ደጋፊን በሚያሳርር ሁኔታ ከውድድር ይወጣል። ግን ስለሚቀጥለው አመት ማሰብ ይጀምራል። በማግስቱ ይረሳል፣ ያልፋል። ይሄ በቃ ታሪክ ሆኖ ያልፋል። በአዲስ ታሪክ ለመጻፍ መዘጋጀት አለባቸው። ይሄንን መንፈስ ክለቦቻችን ዘላለም መውረስ አለባቸው። ክለቦቻችን ስል በክለቡ ዙሪያ ያሉትም ጭምር። ለምሳሌ ፋሲል ከነማ ይሄንን ሲዝን እንዳጠናቀቀ ከባድ የቤት ስራ አለበት። እንደሰማሁት ከሆነ ወደ 16 ክለቦች 16 ተጫዋቾች ኮንትራታቸውን ይጨርሳሉ አሉ። 10ም ተጫዋቾች በቀጣይ አመት በአፍሪካ ክለቦች ውድድር ላይ ይሳተፋሉ፣ ወይ በቻምፒየንስ ሊግ ወይ በኮንፌዴሬሽን ካፕ። የተጫዋቾች የኮንትራት ጉዳይ የሚያሳስበው ወዲያውኑ ስራ ውስጥ መግባት አለበት። ይሄን ዋንጫ አገኘም አላገኘም ይሄ ቀን ያልፍና የሚቀጥለው አመት ደግሞ ሌላ ውድድር መግባቱ አይቀርም። እና እግር ኳስ ክለቦች በዚህ ውደት ውስጥ ነው ያሉት። አመራሮቻቸው ብዙዎቻችን ለዛሬ ነው የምንሰራው በሀገራችን እግር ኳስ ላይ ለ2016 ብለን አንሰራ ሰው 2015 2016 ብለን አንሰራ። ወጣት ተጫዋቾችን ስትይዝ ግን ሁለት አመት ኮንትራክት የምታሰርም ከሆነ አንተ ቅርብ ሐሳብ ይላል። አምስት አመት ስታስፈርም ግን አምስት አመት ከኔ ጋር ሊቆይ ይችላል። ወይም እንደ አቡኪ አይነት ገዢ አገኝና እሸጣለሁ ብለ አስበን መስራት አለብን። ለ2016 የምለው እኮ ለዚህ የሚቀጥለው አመት 2015 እና እንደዚህ የተጫዋቾች ኮንትራክት በገፍ በብዛት ኮንትራክት የሚጠናቀቅብ ከሆነ ትልቅ የቤት ስራ አለ ከፊት ማለት ነው። ተጫዋች ሊወጣብህ ይችላል። ከወጣ በማን ተከዋለህ ስላል ኮንትራክት ስታራዝም ደግሞ በሀገራችን የፊርማ ክፍያ የምንጥስ የሚባሉ ክፍያ የወጪ ጫና ደግሞ ያሳድርባል። ስለዚህ በፋይናንሱ መዘጋጀት አለበት። ከየት ነው የምታመጣው? አለበለዚያ የሚቀጥለው አመት እኮ ይሄን ጉድል አታገኘው። እና መደርደር ያስፈልጋል። ቅድሚያ የምሰጠው ስራ አለ። አሁን ወይ ዘንድሮ 2014 ኢትዮጵያ ፕሪሚየር ሊግ በዚህ መልኩ ይጠናቀቅ፣ ለ2015 ደግሞ ቀጥሎ በሁለተኛነት ቅድሚያ የምሰጠው አለ። የተጫዋቾች ኮንትራክት ጉዳይ፣ የአፍሪካ ክለቦች ውድድር በራሱ ወጪ ይፈልጋል ተጨማሪ። እዚህ ምስራቅ አፍሪካ እኮ ባሸነፍክ ቁጥር ወጪህ ነው የሚበዛው። ሌላ ቦታ ባሸነፍክ ቁጥር እኮ ገንዘብ ገቢ ታገኛለህ። እዚህ ግን በአፍሪካ ክለቦች ውድድር ላይ በተሳተፍክ ቁጥር የሆነ ደረጃ ላይ እስክትደርስ ድረስ ወጪው አይጣል ከባድ። ለዛ መዘጋጀት ያስፈልጋል። አሁን ደግሞ በመንግስት ይዞታ ስር ያሉ ክለቦች እንደ ቀድሞ አይነት ቅንጦት ይኖራቸዋል ብዬ አላስብም። እና ሌሎች የሚፈጠሩ የበጀት ጉድለቶች ዴፊሲቶች እንዴት መሙላት አለብኝ ይላል። አብረህ ማሰብ አለብህ በቢሮ ውስጥ። ውድድሩ ላይ ብቻ የዘንድሮ ላይ ትኩረት ማድረግ የለብህም። እንዲህ ያደረከ ነው የምትቀጥለው። ይሄ ለምሳሌ አነሳውት በፋሲል እንጂ በየክለቡ
በየክለቡ ሊታሰብበት የሚገባ ጉዳይ ነው። ሌላው አንድ ነጥብ ሳላነሳ የማላልፈው ዘላለም አሰልጣኞች ያሰልጣኞች መቀየር ጉዳይ በኢትዮጵያ ፕሪሚየር ሊግ በአላማ እንዳልሆነ እርግጠኛ ነኝ። ከፈለጋችሁ እብሪተኛ አሮጋንት በሉ አድማጮች። በአላማ አይደለም አሰልጣኞች የሚቀየሩት። አንደኛው አሰልጣኝ ውጤቱ ካልጣመው የክለቡ አመራር ያሰናብተዋል። ምክትሉን ያስቀምጣል በኬርቴከርነት ወይ ሌላ ያመጣል። ያኛው የተሰናበተው ደግሞ ለሚቀጥለው አመት ሌላኛው ሊግ ክለብ ውስጥ ይገባል። እዚሁ ሲሽከረከሩ ይውላል። ከተወሰነ ጊዜ በኋላ ተመልሶ እዛው ክለብ ሁሉ ሊመጣ ይችላል። በአላማ መሆን አለበት። ስለ የሚተኩ አሰልጣኞች ምን ያህል ነው ከኔ ጋር ለዘላቂነት መሄድ የሚችሉት ነው ወይስ ነገም ሁሉም ሰው ሁሉም ክለብ ዋትፎርድን ሆኖ ይችላል እንዴ? ሱ ነው አይደለ? የሚቀየሩ አሰልጣኝ ምን አሰልጣኝ አይ ነው ሆም ካላማሮ የሚቀየር እንደዛ መሆን የለበት። 16 ክለቦች 9 ክለቦች ዘንድሮ ይሄንን የውድድር ዘመን በጀመሩባቸው አሰልጣኞች አልጨረሱ። 9 ክለቦች አሁን አሰልጣኝ ቀይረዋል። ጥቂቶች ናቸው እንግዲህ ዘንድሮን ከጀመሩት ጋር አሁን ሊጨርሱ እንግዲህ ወደ መጨረሻው የተጠጉት እና አሰልጣኞች መረጋጋት ያስፈልጋል። ለዚህ ነው ለካሴ አራጌ እኮ 3 አመት ሰጣለው ሲል ኢትዮጵያ ቡና እኛ ምስክሮች ነን 3 አመት ምትታገሰው ከሆነ ጥሩ ነው። ከሶስት አመት በፊት ላሰናብተው ካልክ ግን ከውላቹ ውጪ ያኔ አንተ ጥፋተኛ ስንለው ነበር እግር ኳስ ክለቡን አይደል? ሶስት አመት ታግሰው በየክለቡ እንደዚህ መሆን አለበት። ቅዱስ ጊዮርጊስን ስንወቅሰው ነበር ምንድነው ነጭ አሰልጣኞች የምትቀያይሩ? በእያ እንደ ሸሚዝ ትቀያይራላችሁ ይመጣሉ አሰልጣኞቹ ጥቂት ሳምንታት ቆይተው ይሄዳሉ። አያዋጣችሁም ይሄ ነገር። ስቴቢሊቲ ይፈልጋል። እግር ኳስ ቡድን ለመስራት የአንድ አሰልጣኝ አንድ ባለሙያ ሐሳብ መብላላትና በቡድኑ ውስጥ ሰርጾ የተጫዋቾች ስብስብ ወደ ቡድንነት እንዲቀየር ወደ ተቀናጀ ቡድንነት እንዲቀየር ስራ ይጠይቃል። በተፈጠረ ጊዜ የሚፈልገውን ነገር ዴሊቨር አላረክም ይሄ አንተ ድክመት ነው። ባንድ አመት ግን ዋንጫ አጣጥለው አንዳንድ ዋንጫ ጥሩ ያሁን በእኛ አሰልጣኝ ይሳካ በእኛ አሰልጣኞች ስታፍ አቅም ብዙ ብቃት የሚጎለን ኋላ ይቀርን። ለዚህ ነው እግር ኳሳችን እኮ ይቀር አሰልጣኞች ብቻ አይደለም ተጠያቂዎች ግን አሰልጣኞች አንዱ አካል ናቸው። እና የክለብ አመራሮች ለምንድን ነው አሰልጣኝ እንደዚህ መቀየር የሚወዱት? እኔ ለአሰልጣኞች የምመክረው ዝም ብላችሁ ሄዳችሁ ድርግም እያረጋችሁ አትፈሩም። ስትስማሙ ኮንትራታችሁን ተበቃሩት። ካስተናበትከኝ በሉትና ከበድ ያለ ካሳ ውሉ ላይ ይሰሩ። አንድ አንቀጽ አስገቡ። ከበድ ባለ ካሳ ካስተናበትከኝ ይሄን ሚሊዮን ከበድ ያለ ከጠበቃዎች ጋር ተነጋገሩ በደንብ ከባለሙያዎች ጋር ናፈሩ። ያን ጊዜ ክለቦቹም ራሳቸው በሆነ ባልሆነ ነሸጥ ሲያረጋቸው ሂድ ከዚህ ይያሉ አባረሩት። እናንተም ግዴላችሁ መስለኝ ብዙ አሰልጣኞች ግዴላችሁ 2014 ኤ ያሰናብታችኋል 2015 ለቢ ሄደው ይቀጠራሉ 2015 ላይ ቢ ሲያሰናብታቸው 2016 ላይ የሲ አሰልጣኝ ሆኖ ይመጣሉ። እንዲያውም 2015 የውድድር ዘመኑ ሳይጠናቀቅ እንዴት አንድ አሰልጣኝ እረፍት ሳይወስድ ሌላ ክለብ ላይ እንደገና ይገባል? እንጀራቸው ነው ይደረግ ይችላል። ግን ደግሞ ግን በአላማ መኖር ያስፈልጋል። አዎ በአላማም መኖር ያስፈልጋል። ስለዚህ ደንባቸውን ማን ነው ውላቸውን ኮንትራታቸውን ጠበቅ ማድረግ ነው። ካሳው ክለቡን ብዙ የሚያስከፍለው ከሆነ የሚያስቀጣው ከሆነ አሰልጣኙ ለማሰናበት በነሸጠው ሰዓት ላይ ተነስቶ ስብሰባ ያያረገ በቃ ተሰናብታል እንዲል መፍቀድ አያስፈልግም። ኮንትራቱን ከህግ ባለሙያዎች ጋር ተዋዋሉና ተነጋገሩና ጥሩ ማናጀር ይኖራችሁ ከህግ አንፃር ከዛ ከብዙ ነገር እግር ኳሱን ትታደጋላችሁ የራሳችሁን ሙያዊ ነጻነት ብቻ ሳይሆን። አዎ ሌሎች ጉዳዮች ምን አነሳቸው ነጥቦች ይኖራሉ በቀጣይ ጨዋታዎች ደግሞ
ብዙም ያነጋግሩ ጉዳዮች ካሉ ማያቸዋለን ማለት ነው በቀጣይ ጋር። የትንኙን ግን የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ ፔስቲሳይዶች አሉ። የሜዳ ፔስቲሳይድ በየቦታው ያለ የጻረ ተባይ ለሌላ ለእርሻ ለመሳሰሉት መስኮች ላይ የሚያገለግሉ ሳይሆኑ ለስፖርት ሜዳዎች የሚሆኑ ፔስቲሳይዶች አሉና እንዴ ትንኞችን ትንኝ ብቻ አይደለም ሌሎችም እንሰሶች እዚሁ ሳር ላይ ውሃ ስለሚጠጣው ሊፈጠሩ ስለሚችሉ ያንን ማስወገድ የሚችሉበት ቀላል መንገድ አለና እዚህ ላይ እንዲያስቡበት